በበጎ ፈቃደኛ ወጣቶች የተዘጋጀና ለሰባት ቀናት የሚቆይ የእርዳታ ማሰባሰቢያ መርሃ ግብር በሀገር ፍቅር ቲያትር ቅጥር ግቢ ውስጥ ባሳለፍነው ሰኞ ተጀምሯል። ወጣቶቹ በግል ተነሳሽነት የተሰባሰቡ ሲሆን ከቅርብ ጊዜያት ወዲህ በመላ ሀገሪቱ እየታየ ያለውን የዜጎች መፈናቀል ተከትሎ ለተጎጂዎች እርዳታን ማሰባሰብና ማድረስ ዋና ዓላማቸው ነው። ባልደረባችን አቤል አበበ በስፍራው ተገኝቶ የወጣቶቹን እርዳታ የማሰባሰብ ጥረት ተመልክቷል። ጥንቅሩን አብረን እንከታተል። ቅድሚያ ለሰብአዊነት የሚል በተለያየ ጊዜ የምናደርጋቸው ወገኖቻችን ላይ ሀገራችን ላይ ለተፈጠሩ አንዳንድ ችግሮች የምንችለውን ያክል ድጋፍ ለማድረግ ወገኖቻችንን፣ ዘመዶቻችንን፣ ጓደኞቻችንን አንድ ላይ ሰብስበን ለሀገራችን የምናደርገው ድጋፍ ነው። እንግዲህ ይህ ፕሮግራም ከመጋቢት 16 ከመጋቢት 21 ቅድሚያ ለሰብአዊነት በሚል በተለያየ ሀገራችን ክፍል ላሉ ለተፈናቀሉ ወንድሞቻችን እና ወገኖቻችን የተለያየ አይነት የቁሳቁስ ድጋፍ ለማሰባሰብ የተደረገ ስብስብ ነው። እዚህ ጋ ነው ሳንል የተለያዩ የተፈናቀሉ ዜጎች አሉን እና እንግዲህ ሰብአዊነት ከዜግነትም በላይ ነው እና የሰዎች እዛ ጋር መጎዳትን አይተን አፈናቃዩም ኢትዮጵያዊ ነው፣ ተፈናቃዩም ኢትዮጵያዊ ነው በሚል ሀሳብ ውስጥ ይህንን ፕሮግራም ለማዘጋጀት ወይም እንዲሄድ ተደርጓል ማለት ነው። በጎ ፈቃደኝነት ግልጋሎት ከሌላ ሀገር የምንኮርጅ የምንቀዳ ህዝቦች አይደለን። እድሜ ልካችንን በበጎ ፈቃድ እርሻ ስናርስ፣ በበጎ ፈቃድ የሰው እርሻ ስናጭድ፣ በበጎ ፈቃድ ቤት ስንሰራ፣ በበጎ ፈቃድ ለሀገር ወታደሮንን ስናገለግል፣ በበጎ ፈቃድ ጠላት ስንመክት፣ በበጎ ፈቃድ ስናዋልድ፣ በበጎ ፈቃድ ሰርግ ስንደግስ፣ በበጎ ፈቃድ ሀዘን ስናስተዛዝን፣ በበጎ ፈቃድ ሁሉ ነገሮች ስናደርግ የኖረን ሰዎች ነን። ይዘውልን የሚመጡ ቁሳቁሶች የምግብ እቃዎች ከሆኑ የስንዴ ፍርኖ ዱቄት፣ ፓስታ፣ መኮሮኒ፣ ለህፃናት የሚሆኑ ሴሪፋም፣ የተለያየ ነገሮች ይዘውልን ቢመጡ፣ ከአልባሳት እንግዲህ እንደ ፍራሽ፣ አንሶላዎች፣ የብርድ ልብሶች ይዘውልን ቢመጡ ይጠቅመናል። እዚህ ግቢ ውስጥ ቅድምም እንዳያችሁት የተለያዩ ሰዎች የሚችሉትን ነገር እያመጡ እየሰጡ ይሄዳሉ። እርዳታውን የምንቀበለው በአይነት ነው። ምንም አይነት እርዳታ በካሽ አንቀበል። ከገንዘብ ጋር ንክኪ አይኖረውም። እኛ ይዘን የመጣ ነው የመመገቢያ ሳህኖች፣ ኩባያዎች፣ የመጠጫ ኩባያዎች፣ አልባሳቶች፣ መኮሮኒ፣ ፓስታ፣ ሩዝ፣ ሳሙና፣ ይህን ይዘን መጣ ነው። ለተጎዳው ወገኑና ዜጋው ወይም ወንድምና እህቱ ያለውን ስሜት ያሳየበት እጅግ በጣም ልብ የሚነኩ በጣም ከትንንሽ ከሚመስሉ ስጦታ ጀምሮ እስከ ትልልቅ ነገሮች ሰዎች ይዘው እየመጡ ነው። ኮታ ወይም ሬሾ ወጥቶለት ከፍተኛው ጉዳት ለደረሰበት ከፍተኛውን መጠን በመስጠት ይህንን ነገር በቀጥታ ለተጎጂዎቹ እንዲደርስ ወይም ከቤታቸው ከንብረታቸው ለተፈናቀሉ ሰዎች እንዲደርስ በመላው ሀገሪቱ ላሉ የተለያዩ አካባቢዎች ከዚህ ከአንድ ማዕቀፍ ይላካል ማለት ነው። ሀገራችን ላይ የሚከሰተው ነገር ያው ድርቆችም ይከሰታሉ። እንደዚህም መፈናቀልም በሚከሰትበት ሰዓት ላይ ኢትዮጵያዊ ደግሞ ወገን ከወገኑ ጋር ካልተባበረ ይሄ ባህላችንም አለ እና እኛው በእኛው ይህን ነገር ካልተረዳዳን ሲጀመር ዘላቂ መፍትሄ ልናመጣለት አንችልም። ስንሰራ ብቻችንም ብቻ አይደለንም። የአዲስ አበባ ሰራተኛና ማህበራዊ ኤጀንሲ የትራንስፖርት ድጋፍ በማድረግ የአዲስ አበባ መስተዳድርም እንግዲህ የመሰብሰቢያ ቦታዎቹን በመስጠትና በመፍቀድ ተባብረውናል። ሌላው እንግዲህ ይህንን ነገር በዋና ጥምረት እየተሰራ ያለው ከአደጋ ስጋት አመራርና ዝግጁነትና መከላከል ኮሚሽን ጋር በመሆን ነው እየተሰራ ያለው። እንግዲህ ለሃይማኖት ሰዎች፣ የፖለቲካ መሪዎች፣ የሀገር ሽማግሌዎች፣ ተሰሚነት ያላችሁ ሰዎች እባካችሁ በየቦታው ሰላም እንዲመጣ፣ ነገሮች እንዲስተካከሉ፣ ሀገራችን እንድትስተካከል ከቡድን ነፃ በሆነ መንገድ በትክክል ማዕከላዊ ሀገራችንን ማዕከል አድርገን መፍትሄዎች እናምጣ፣ ለመፍትሄዎች እንትጋ።